የተዘጋጀ ሰው ብቻ እጆቹን ያንሳ። ተዘጋጅቻለሁ እግዚአብሔር አምላክ ሆይ ባሪያህ ይሰማልና ተናገር ብሎ እንደ ሳሙኤል የሚናገር ሰው እጆቹን ያንሳ። እስቲ ባሪያህ ይሰማልና በሉ ተናገር በሉ። እስቲ አሜን። ድምጻችሁ ደክሟል። ባሪያህ ይሰማልና ተናገር በሉ። እግዚአብሔር አባት ይባረክ። ምናልባት እዚህ ውስጥ ስለ ልጅ ጥያቄ ያላችሁ ሰዎች የምስራች የዛሬ አመት ያው የለም ማለት ነው እዚህ ውስጥ አለ። ታዲያ ምን ነው ዝም አላችሁ? አለ እዚህ ውስጥ። ለምን መቶ አትሆኑ? ምን አገባኝ እኔ። የተናገርኩትን ቃል የሚፈጽም የእግዚአብሔር ቃል የእግዚአብሔር መንፈስ በዚህ አለ። የዛሬ አመት ልጆችን ይዛችሁ ትመጣላችሁ። አንድ ሰው አሜን አላለሜ? የዛሬ አመት ጭንገፋ ተሰብሮ በክብር ልጆችን ይዛችሁ ትመጣላችሁ። አዋጅ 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 አዋጅ! እግዚአብሔር ልጆችን ይሰጣችኋል። አንድ ሰው ጮሆ አሜን ይበል። አረፍ በሉ። እግዚአብሔር ዛሬ እንደዚህ አለኝ። የመልእክቱን ርዕስ ከእግዚአብሔር ስጠይቅ ጌታ እንደዚህ አለ። ሃሌሉያ! ጌታ እንደዚህ አለ። ጌታ እንደዚህ አለ። አዎ እንደዚህ ነው። ጌታ እንደዚህ አለ። ሃሌሉያ! ልጄ ሆይ እፈታሻለሁ። አሜን! ይህን ድምፅ ነው የሰማሁት። አንድ ሰው አሜን አላለም? እንደ ተገደብሽ፣ እንደ ታሰርሽ፣ እንደ ተከለልሽ አላራምድ አላፈናፍን እንዳለ ለቅሶ ጠዋት ማታ የሆነው እግዚአብሔር እንደዚህ አለኝ፣ ልጄ ሆይ ልጆቼ ሆይ ዛሬ እፈታሻለሁ፣ እፈታችኋለሁ። እግዚአብሔር እንደዚህ አለኝ፣ ዛሬ ትፈታላችሁ። አንድ ሰው አሜን ይበል። ኤፍታ ነው ዛሬ። እግዚአብሔር ዛሬ ኤፍታ ብሏል። አንድ ሰው ሲጮህና ኤፍታ ይበል። ድገሙ እንደገና፣ ድገሙ እንደገና። ሃሌሉያ! እግዚአብሔር ዛሬ እፈታሃለሁ፣ እፈታችኋለሁ፣ እፈታችኋለሁ። እግዚአብሔር ያለው ዛሬ እፈታችኋለሁ። የሚያምን አማኝ ካለ እፈታለሁ ይበል። I'm going to be released. Glory! Kibir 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 kibir. Zare qanu mindinno? Efta no. Zare egzaber min alesh? Efta. Zare egzaber min ale wendime? Efta. Min alachu egzaber? Efta. Baka sitedu zare efta tabiyen yemettawot. ምንም አይነት ስራት ፍቴ የለም። ምንም አይነት ስራት ፍቴ አይገጥመኝም። እግዚአብሔር አምላክ ኤፍታ ብሎኛል። ያድናል ጌታ። ኢየሱስ ይባረክ። አረፍ በሉ። አጨብጭቡና ተቀመጡ። ወገኖቼ ለህዝቤ እንደዚህ ብለ ነገር ነው ያለኝ ስለ ኤፍታ። እግዚአብሔር አምላክ ዛሬ ፈታሻል። ከየትም አገር ነው ከየትም ከተማ ኑ ከየትም ሰፈር ኑ ማንም ሆኑ እግዚአብሔር እንደዚህ ያለኝ እፈታችኋለሁ። ሰይጣን ሲያስር የሚያስረው በመንፈስ ነውና ሰዎች እስራትን አያስተውሉ ይሆናል። ነገር ግን መፈናፈን እንዳቃታቸው ወይም ወደሚፈልጉት ነገር ማለፍ እንዳቃታቸው ወይም እንደማንኛውም የተፈታና ደስ ብሎት እንደሚኖር ሰው መሆን እንደማይችሉ ሲገባቸው የሆነ ገደብ እንዳለ ይረዳሉ። ያንን ገደብ ነው እስራት ምንድነው። አጠገብሽ ያለውን ሰው ምንድነው የተከለከልሽው በይና ጠይቃት። ብዙ ጊዜ ጠብቀሽ ያልሆነልሽ ነገር ምንድነው በል። ምንድነው እንዳታልፍ የጋረደ በሉ። እሱን ነው እፈታለሁ የሚለው ባይው ጌታ። አኖይንቲንግ ቲቪ ቻናል የምታዩ በዚህ ሰዓት የተከለላችሁ፣ የተጋረዳችሁ፣ የተጠፈራችሁ፣ የተዘጋባችሁ እግዚአብሔር አምላክ ዛሬ እፈታለሁ ብለዋል።
One of the biggest strategy. Satan yemittakamabe tilqu strategy we mala kazi befit astemrelu selemetaser andandoch aitachutal bizochachu behilmachu merot eskemiaqtachu dres yemiyabarrachu noro egrachu alfatta bluachu disilbachu yenebara እሱ ነው practically ወደ ገሃዱ ዓለም ሲመጣ በገሃዱ ዓለም ውስጥ መሆን ወደምትፈልጊው እንዲሆንልህ እንዲሆንልሽ የምትፈልጊውን ነገር መከልከል ማለት መታሰር ማለት ነው። አንድ ሰው መውለድ እየፈለገ መውለድ ካቃተው ታስሯል አጭራ ማለት ነው። አሁን ሲመሰክሩ ያያችኋቸው እህቶቼ ታስረው የተፈቱ ሰዎች ናቸው። አየህ አንተ ባለጠጋ መሆን ፈልገ ለቤተሰቦች ለልጆች ለቤተሰቦች ለኑሮ ለያንዳንዱ አንተ ለምትታቃቸው ወይም ደግሞ ለትረዳቸው ለምትፈልጋቸው ሰዎች መሆን በረከት መሆን እየፈለክ ሁልጊዜ በእጥረት የምትኖር ከሆነ ታስራሃል በቃ አጭር ነው ይሄ እግዚአብሔር እየተናገረ ያለው ምክንያቱም ስለመፈታት የምነግራችሁ ስለመታሰር ከገባችሁ በኋላ ብዙ ሰዎች ስለመፈታት ሲነገራቸው የማይደንቃቸው ስለመታሰራቸው ስለማያውቁ ነው ከልሹ ወይም የተከለከለው ነገር አሁን ቁጭ ብለ ስታስብ ስለራስ ወይም ስለራስ ስታስቢ የቱጋ ነው የቆምኩት ካልሽ የቱጋ ነው የታሰርኩት ይያልሽ ነው እግዚአብሔር ዛሬ የምስራች ይናገራል እፈታቸዋለሁ ጌታ እንደዚህ አለኝ ዛሬ እፈታቸዋለሁ አለ ዛሬ ለአንድ ሰው በጆሮ የእግዚአብሔር መንፈስ እየተናገረ ነው እንደዚህ አለ እፈታሃለሁ ወንድሜ ልጄ ሆይ እፈታሃለሁ ልጄ ሆይ እፈታሻለሁ ሰይጣን ዲያብሎስ ወይም ባላጋራችን ሰይጣን መሆን ወደምንፈልገው እንድንጠጋ ይፈልግም መሆን ወደምንፈልገው እንድንደርስ አይፈልግም ሰዎች አፍሪካ ላይ እየኖሩ ይታሰሩ ይሆናል ሰዎች ከአፍሪካ ውጪ ሌላ ዓለም አንደኛ ዓለም ሀገር እየኖሩ እንደና አሜሪካ እንደና አውስትራሊያ እንደና ካናዳ አውሮፓ ውስጥ እየኖሩ ይታሰራሉ እስራት በሎኬሽን ወይም በቦታ የሚገደብ ነገር አይደለም ሰይጣን ካሰረ wherever you are መፈታት አለበት ዛሬ እግዚአብሔር የሚናገረው የትም ሁኝ የት ወንድሜ የትም ሁን የት ታውቀዋለህ አንተ የተከለከልከውን በምንም ልትሸፍነው የማትችለው ስራታል እሱን ዛሬ ገመድ እበጥሳለሁ ብሏል እግዚአብሔር የሚሰማ ካለ ይስማ በናዝሬቱ ጌታ በኢየሱስም ዛሬ ትፈታላችሁ እግዚአብሔር እንደዚህ አለ እፈታችኋለሁ አንድ ሰው በህይወቱ የተከለከለው ነገር እንዳለ ከገባው ለምሳሌ አንዳንዶች ኢዝሊ በቀላሉ ማግባት አስበው ያገባሉ አንዳንዶቹ ደግሞ ማግባት ካሰቡ 10 ምናምን ወይም 20 ምናምን አመት ወደ ኋላ ተቆጥረዋል ይጀምራሉ ይቋረጣል አሁንም አሉ የምትፈልጊው ነገር ተከልክለሽ ከሆነ በዛ ጉዳይ ታስረሻል ማለት ነው እሱን ነው ጌታ እፈታለሁ የሚለው አንድ ሰው የገባው ሰው ካለ መጀመሪያ ስለ ስራቱ የገባው ሰው ስለ መፈታቱ ዛሬ መስከረ የሚሆን የእግዚአብሔርን መንፈስ ኤክሰርሳይዝ ያረጋል አንድ ሰው ጮሆ ጌታ ብሎኛልና እፈታለሁ ይበል አንድ ሰው እፈታለሁ ይበል በእግዚአብሔር መለኮታዊ ቅባትና ኃይል ትፈታላችሁ ዛሬ እግዚአብሔር ቅባት በላያችሁ ላይ ይመጣል አሜን እህቴ ትፈታለሽ ወንድሜ ትፈታለሽ ትፈታለ ምንም ነገር ከፊት አይቆም ትፈታለ እነግርሻለሁ ትፈቻለሽ አንድ ሰው በጤንነት ሲኖር የሆስፒታልን ደጅ ሳይይ ለረጅም አመት የቆየ ሰው አይንሽ ያየ አንቺ ግን
በወር ውስጥ 3 ጊዜ 4 ጊዜ ለሪፈር ከዚህኛው እዛኛው ምጥጅ የምታገኙን ቅሪት ሁሉ በላብራቶሪና በተለያዩ የምርመራ መሳሪያዎች ገንዘብሽን የምትጨርሽ ካለሽ ጤናሽ ታስሯል። እሱን ነው እፈታሻለሁ ማለት የሰማኸኝ ነው። መፈታት ገብቷቸዋል። ጌታ ምን አለ? ስጮህና ፈታለሁ በል። አየኔ ስለመፈታት ስነገር አንዳንድ ሰው ዝም ብሎ ቁጭ ብሎ የሚያየኝ ስለመታሰሩ ስለማያቅ ነው። አንድ የምትፈልገው ጉዳይ አልሞላ ከሆነ እጅ ላይ አልገባ ከሆነ እነግርሃለሁ፣ ታስረሃል። መፈታት ታስፈልጋል። እግዚአብሔር ያለው ምንድን ነው? እፈታሃል። እግዚአብሔር ያለው ምንድን ነው? እፈታሻል። አንድ ሰው ጮህ እፈታለሁ። እስኪ አንድ ሰው 7 ጊዜ እፈታለሁ፣ እፈታለሁ። አሜን። ግሎሪ ኢየሱስ ይባረክ። ቁጭ በሉ። ጌታ መፍታት ያውቃል። እንደ ጌታ መፍታትን የሚያውቅ ጌታ የለም። እርሱ መፍታትን ያውቃል። ልንገራችሁ፣ ለምንድን ነው ጌታ ኢየሱስ ክርስቶስ እኛን የሚፈታው? ለምንድን ነው የሚፈታው? ፈቺ ስለሆነም አይደለም። ጌታ ኢየሱስ ክርስቶስ እኛን የሚፈታበት ምክንያት አንድና አንድ፣ ለጌታ ገንዘብ ሆነሽ እርሱን ማገልገል እንድትጀምሪ ነው። ስሙኝ፣ እነኚህ ሰዎች ሲመሰክሩ ሰምታችሁ እንደሆነ ለዚህ ጊዜ ያህል ለ27 ለ20 ምናምን እንደዚህ ነበርኩ፣ አሁን ግን ጌታ ፈታኝ ካሉ ምን እያደረጉ ነው? እያገለገሉ ነው። የፈቺውን ስም ከፍ እያደረጉ ነው። ለምንድን ነው የሚፈታሽ? መጀመሪያ ታገለግዩ ዘንድ ነው። አንድ ሰው ጮሆ እስቲ ፍታኝና ላገልግልህ በይ። እስቲ እባክሽ ተናገሪ፣ አባ ፍታኝና ላገልግልህ በለው። እስቲ አንተ በለው። እስቲ ፍታኝና አገለግልሃለሁ። ጌታ የሚፈታሽ እንድታገለግዩ ነው። የእግዚአብሔር ቃል ሲናገር በጣም የሚደንቀኝ ነገር አለ። ዘጸአት ምዕራፍ 5 ላይ እግዚአብሔር አምላክ ሙሴን ወደ ፈርዖን ላከውና ወደ ፈርዖን ፊት ለፊት ቆሞ ያገለግለኝ ዘንድ ሕዝቤን ልቀቅ። ሪሊዝ ማይ ኔሽን። ሕዝቤን ምን በል? ልቀቅ። ምን እንዲለኝ? አየ እግዚአብሔር አምላክ ሕዝቤን ልቀቅ ብሎ ቢቆም ኖሮ ከመጀመሪያው እግዚአብሔር ሰዎችን ወይም አንተን የሚፈታበት ምክንያት ከመልቀቅ ውጪ ሌላ አይሆንም ነበር። እግዚአብሔር ግን የሚለቅሽና የሚለቅህ ፐርፐዝ ምን እንደሆነ እንዲገባ ያገለግለኝ ዘንድ ሕዝቤን ይሻለ። አንድ ሰው ጮሆ ፍታኝና ላገልግልህ በሉ። ጮሆና ለምን መሰለ? የታመሙ ሰዎች እንዴት ኢየሱስ ያድናል ብለው ይናገራሉ። የሆነ ነገር ይዛቸዋል። እውነት ውሸት? የታሰሩ ሰዎች፣ የተገደቡ ያልተሳካላቸው ሰዎች፣ ቀንና ማታ የሚያለቅሱ የመከራ ሰዎች እንዴት ብለው ጌታ ኢየሱስ እርሱ አዳኝ ነው ብለው ይመሰክራሉ? በዛ ቻሌንጅ ውስጥ ከባድ ነው። ለምን? ምስክርነቱ ነፍሳቸውን ሳያልፍ እንዴት ብለው ለሰው ይናገራሉ? እግዚአብሔር አምላክ ግን አላማው አንተ ሰው የማይፈታልህን ችግር ይፈታልህና አደባባይ ላይ አቁሞ በርግጥ የናዝረቱ ጌታ ኢየሱስ እርሱ ይፈታል ያድናል ብለህ ተመስክራለህ። የምትፈታበት ዋና አላማ እርሱን እንድታገለግለው ነው። አንድ ሰው ጮሆ እባክህን ፍታኝና ላገልግልህ በሉት። አየ ከዓላማው ጋር ከፐርፐዙ ጋር ከአጀንዳው ጋር ስትገናኝ የእግዚአብሔር ጉብኝት ባንተና ባንቺ ላይ ትፈጥናለች። ለምን? ምስክር መሆን እፈልጋለሁ እያልክ ነው። በቀንም በማታም ላንተ በሁሉ ፊት ምን ምስክር መሆን እፈልጋለሁ። እግዚአብሔር አምላክ ዛሬ የሚያደርገው ልንገርህ፣ አጀንዳው ታውቋል።
የሚፈታሽ እንድታገለግዩ ነው። የሚፈታህ እንድታገለግሉ ነው። ዛሬ አምላኬ እግዚአብሔር ይፈታችሁና ሁላችሁም ተሰልፋችሁ ለአምላካችሁ ምስክርነትን ስታመጡ ያለው አሜን አላላችሁ? አሜን አላላችሁ? ስለዚህ አንድ ሰው የሚፈታው ዝም ብሎ እግዚአብሔር ኃይል እንዲያለው እንድታውቁ ብቻ አይደለም። የምትፈቹ እህቴ እንድታገለግዩ ነው። አሜን። ፈቃደኛ ነሽ? አሜን። ተዘጋጅተሃል? አሜን። ተዘጋጅታችኋል? አሜን። በቃ ጆን አንሳና አባ በሉ እስቲ። አባ ፍታኝና ላገልግል። ኦ ክብር ሁሉ ለስሙ ይሁን። ሙሴን ላከው። ከዛስ ያገለግለኝ ዘንድ ህዝቤን ምን በል? ልቀቅ ልቀቅ አለ ይላል። ፈርዖን ማይ ጋድ ማይ ጋድ መፍታቱ ብቻ አይደለም የከበደው፣ ከፈታና ከለቀቀ የርሱ እስረኛ የሚሆንለት ግዞተኛ እንደማያገኝ ስላወቀ ነው። የእግዚአብሔርን ትእዛዝ ለመታዘዝ ከብዶት ወይ ደግሞ የእግዚአብሔር ትእዛዝ መታዘዝ ስላለበት ወይም ደግሞ ሌላ ምክንያት አይደለም። ከፈታ እስረኛ አይኖሩ። አንድ ሰው አሜን አላለም? አሜን። ስለዚህ ለፈርዖን ከበዱ ጥያቄ ልቀቅ የሚለው ሐሳብ ሳይሆን እግዚአብሔርን ለማገልገል የሚፈታው ሰው ብዛት ያስጨንቀዋል። ስለዚህ ምዕራፍ 5 ላይ ያገለግለኝ ዘንድ ህዝቤን ልቀቅ ብሎ ሙሴ ሲነግረው ፈርዖን ምን አረጋ ይላል መሰላችሁ? ገና የማገልገል ድምጽ ሲሰማ ነርቨስ አረጋው። እንደውም አለ ከዚህ በፊት ጡብ የሚያመርቱት እነኚህ ባሪያዎቼ የታሰሩት ሰዎች እየቀረበላቸው ነበር። አሁን ግን የነገሩን ወይም የሥራውን ጡዘት ጨመር አርጉት፣ ጠበቅ አርጉት፣ አስመርሯቸዋልና ምን ጨመር ይላል? የጡቡን ቁጥር ጨመረባቸው። ገለባውንም ጡቡ የሚሰራበትን መሳሪያ የምታመጡት ራሳችሁ ነው አለ። የዚህን ጊዜ እስራኤል ሁሉ ተመረሩ ይላል። ይህንን ቃል እንደሰሙ ሲወጡ ሙሴንና ፈርዖንን አገኟቸው ይላል። አሮንን አገኟቸው። ምን አሏቸው? እናንተ በፈርዖን ፊት ሽታችንን አገማችሁት። ምን አይነት ሐሳብ ነው ይዛችሁ የመጣችሁት? የማገልገል ሐሳብ። ልታስገድሉ ልታስጨርሱ ነው የመጣችሁት ብለው በሙሴና በአሮን ላይ ተነሱ ይላል። ለምን ካላችሁ የአገልግሎት ጥያቄ ኢየሱስ ጌታ እንደሆነ ለመመስከር የሚዘጋጁ ሰዎች ሲበዙ ሰይጣን አይፈልግም። ዛሬ ግን ወደደም ጠላም ተፈተሽ ትመሰክሪያለሽ። ዛሬ ግን ወደደም ጠላም ተፈተ እግዚአብሔር አምላክ ጎብኝቶ ትመሰክራለ። ምክንያቱስ እርሱ ሲፈታ ምስክርነት አገልግሎት ካንተና ካንቺ ይጠብቃል። አንድ ሰው ጮህ እስቲ ፍታኝና ላገልግል ይበል። እስቲ ደግማችሁ ፍታኝና ላገልግል ይበሉ። አሜን አሜን። ዛሬ አንድ ሰው አቅም እያለው ጉልበት እያለው ሰይጣን አስሮት ለእግዚአብሔር ክብር መጠቀሚያ ኢየሱስ እንዳይቀመጥብህ ኢየሱስ ባንተ እንዳይሰራ ባንተ እንዳይገለጥ ሕይወትህን ሁሉ ለቅሶ ቤት ያደረገው ያ መንፈስ ዛሬ ወገቡ ይወጋል። አንድ ሰው ይጮህና እፈታለሁ ይበል። ቁጭ በሉ። የእግዚአብሔር ቃል ሲናገር ማርቆስ ምዕራፍ 11 ላይ ማርቆስ ምዕራፍ 11 ላይ እንደዚህ ይላል። ወደ ኢየሩሳሌምም ከደብረ ዘይት አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረቡ ጊዜ ከደቀ መዛሙርቱ ሁለቱን ልኮ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠባት ውርንጫ ታስሮ ታገኛላችሁ። እስኪ አንድ ሰው ጮሆ ታስሮ ታገኛላችሁ ይበል። ፈታችሁም አምጡልኝ አለና ማንም ስለምን እንዲህ ታደርጋላችሁ ቢላችሁ ለጌታ
ያስፈልገዋል በሉት። ወዲያውም ደግሞ ወደዚህ ይሰደዋል አላቸው። ሄዱም ውርንጫውንም በመንገድ መተላለፊያ በደጅ ውጭ ታስሮ አገኙት። ፈቱትም። በዚያም ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታድርጉት ነው አሏቸው። እነርሱም ኢየሱስ እንዳዘዘ አሏቸው። ተዋቸው። አሜን። ውርንጫውንም ወደ ኢየሱስ አመጡት፣ ልብሳቸውንም በላዩ ጣሉ፣ ተቀመጠበት ይላል። አሜን። አጠገብ ያለውን ሰው እንደዚህ በሉት፣ ኢየሱስ መታሰርህን አይቷል በሉት። ንገሪው፣ ኢየሱስ መታሰርሽን አይቷል በሉት። አይቷል። አሁን መልእክተኛ ተልኳል። ያው እዚህ ጋር እየነገረሽ ነው። ፍቷት። ፍቶት። እግዚአብሔር አምላክ ምን አለ? እፈታችኋለሁ አለ። ፍታው። ፍታው ብሎኛል ጌታ። ኧረ አንድ ሰው ለጌታ አሜን የሚል ሰው ማን ነው? እፈታለሁ በልባ። ጌታ ነው ያዘዘው። ጌታ ነው ያዘዘው። የሚገርመው ነገር ፈተው ካመጡ በኋላ ልብስ አለበሷት ይልና ማን ተቀመጠባት ይላል? ኢየሱስ። ሰርቪስ ጀመረች ወዲያው። ከመፈታት በኋላ ፒክኒክ የለም፣ ሰርቪስ ነው የምትጀምረው በሉት። አጠገባቸዋል። ከተፈታህ በኋላ በሉት መዝናኛ አይደለም በሉት፣ ወዲያው በሉት አገልግሎት ነው የምትጀምረው። ያው ጀመሩ እህቶቼ፣ ጀመሩ አገልግሎት ጀመሩ። እግዚአብሔር ይችላል። የኔን ማህፀን የከፈተ ጌታ እርሱ አዳኝ ነው አሉ። ሶስት ሚስቶችን የቀያየረው ያ የኔ ባል አሁን ግን ኢየሱስ ክርስቶስ አሸነፈው ይላሉ። አገልግሎት ተጀመረ። ኢየሱስ አሁን እህቶቻችንና ወንድሞቻችን ላይ ተቀመጠባቸው። ስለ እሷ ለመናገር አይችሉም። የምትፈችው ልትናገሪ ነው። የምትፈችው ሰርቪስ ልትጀምሪ ነው። የማንን ሰርቪስ? የኢየሱስን አዳኝነት፣ የኢየሱስን ጌትነት፣ የኢየሱስን ፈቺነት፣ የኢየሱስን አለቅነት አደባባዮች ላይ ሁሉ ወጥተሽ መናገር ትጀምሪያለሽ። ኧረ አሜን በይ። ኢየሱስ ምን ይላል? ይፈታል። ኢየሱስ ምን ይላል? ፍቷት። አሜን። የምትፈችው ምን ለመሆን ነው? ለማገልገል ነው። መጽሐፍ ቅዱስ ሉቃስ ምዕራፍ 8 ላይ አንዲት ሴትን ታገኛላችሁ። እቺ ሴት በሰባት አጋንንት የተያዘች ሴት ነበረች። ዋው! ዛሬ ጌታ አንድን ሰው ይፈታል። አሜን። ከበሽታ ይፈታል። አሜን። ከለቅሶ ከመከራ ይፈታል። አሜን። ከእያንዳንዱ አስቸጋሪ ነገር ይፈታል። አሜን። ከእያንዳንዱ ኦብስታክል ይፈታል። አሜን። ከዛስ ሰርቪስ ትጀምራለህ። አሜን። አገልግሎት ትጀምራለህ። አሜን። አንድ ሰው አሜን ይበል። ምዕራፍ 8 ከቁጥር 1 ጀምሮ ከዚህም በኋላ እየሰበከና ስለ እግዚአብሔር መንግስት የምስራች እየተናገረ በየከተማይቱ በየመንገዱ ያልፍ ነበር። ማ? ኢየሱስ። 12ቱም ከእርሱ ጋር ነበሩ። ከክፎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች፣ እነርሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም፣ ብዙዎችም ሌሎችም ሆነው በገንዘባቸው ያገለግሉት ነበር። ማራጃ ኒጋሶ ኮፖዲያ። አሜን። በምን እንደምታገለግየው አላቅም፣ ግን አንድ ነገር ነግርሻለሁ። ትፈችና ታገለግየዋለሽ። ካናይ ፕሮፌሳይ? ትንቢት ልናገር ወይ? ዛሬ ትፈታና ታገለግለዋል። መቅደላዊት ማራት ሰባት አጋንንት ከእርሷ የወጡ ከወጣላት በኋላ ከተፈታች በኋላ አገልግሎት እንደጀመረች በጌታ በኢየሱስ ስም የተፈታችሁ ታገለግላላችሁ። ከበሽታ የተፈታችሁ ታገለግላላችሁ። ከአጋንንት የተፈታችሁ ታገለግላላችሁ። ከመከራና ከስቃይ የተፈታችሁ ታገለግላላችሁ። ከችግር የተላቀቃችሁ ታገለግላላችሁ። ከደዌ የተላቀቃችሁ ታገለግላላችሁ። እግዚአብሔር ለዚህ ብሏል፣ እፈታሻለሁ። ዛሬ
በእውነት እውነት እውነት ልሻለሁ እግዚአብሔር እንደዚህ ይላል ዛሬ እፈታሻለሁ እውነት እውነት እልሃለሁ ወንድሜ ስማኝ ዛሬ እፈታሃለሁ ብሏል ጌታ ከዛስ ታገለግለዋል አገለግለዋለሁ በሉ አካቾ አንድ ሰው ጮይ አሁን ይፍታኝ እንጂ በሉ እኔ አምላኬን አገለግለዋለሁ አገለግለዋለሁ አሜን ዛሬ አንድ ሰው ከጁ ላይ ሰንሰለት ይወድቃል አንድ ሰው ከግሮቹ ላይ ሰንሰለት ይበጠስለታል አንድ ሰው ቀንበር ከትከሻው ላይ ይሰበርለታል አንድ ሰው የተዘጋ ደጅ ይከፈትለታል አንድ ሰው ዛሬ ማገልገል የሚጀምርበት መፈታት ባይኑ ያያል አንድ ሰው ጮሆ እፈታለሁ ይበል አቤት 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 ጌታ ጳውሎስ የፊቱ ሳውል አሳዳጅ ነፍሰ ገዳይ ነበረ ነፍሰ ገዳይ አሳዳጅ ነበረ ከባድ የሆነ የሃይማኖት እስራት ነበረበት አንዳንዱ ለእግዚአብሔር ወገን መሆኑን የሚገልጠው ወግ በማጥበቅ በዚህ ምድራዊ ስርዓት ነው ሃይማኖት እንደዚህ ነው እኛ ምንለው ሕያው ኢየሱስ ክርስቶስን የሚናገር እርሱንም የሚኖረው እርሱ ብቻ የክርስቶስ ተከታይ ነው ነው ብዙ ሰዎች ወጎችን ያጠብቃል ጳውሎስ እንዲህ አይነሰው ነበር ከሰዱቃዊና ከፈሪሳውያን ጋር ሆኖ እግዚአብሔር ልጅ ኢየሱስ ክርስቶስን የሚያገለግሉትና ስለ ክርስቶስ ወንጌል የተሰደዱትን ስለ እርሱ ምስክር የሆኑትን እያሳደደ አንዳንዶቹን ያስራል አንዳንዶቹን ሊትራሊ ይገላቸዋል ስጢፋኖስን በድንጋይ ተወግሮ እንዲሞት ያደረገው የሃይማኖት መንፈስ ውስጡ ነበር ጳውሎስን የሚያሳድዱትን ማሳደድ የሚያሳድዳቸውን እንዲያሳድዳቸው ማሳደዱን እንዲተው ብቻ አላደረገው ሲያገኘው በመንገድ ላይ ኢየሱስ ምን አለለት ይላል ተገለጠለት ከዛስ ታላቅ መንቀጥቀጥና ፍርሃት ሆነ ፊት ለፊት እንደ ብርሃን የሚያንጸባርቅ እንደ ፀሐይ የሚያንጸባርቀውን የእግዚአብሔር ልጅ ኢየሱስን አየ ያ ነፍሰ ገዳይ ያሳዳጁ ከዛስ አንተ ማነህ ብሎ ጠየቀው የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው ያን ጊዜ ቼኑ የሃይማኖት መንፈስ አሳዳጅነቱ ከላዩ ላይ ተሰበረ ከዛን ጊዜ ጀምሮ ጳውሎስ ምን ሆነ ስትሉኝ የኢየሱስ ክርስቶስ አገልጋይ ሆነ አየህ ከሃይማኖት እስራት እንኳን የተፈታው ሊያገለግለው ነው እግዚአብሔር አንተን የሚፈታው ራሱን በልጁ የሚገልጥልህ ዋነኛ ምክንያት እንድታገለግለው ነው አሜን ተዘጋጅተሻል አሜን ዛሬ አንድ ሰው ይፈታል አሜን ምክንያቱም ያልተፈታ ሰው እነቴን ነው መናገራችሁ ቲዮሎጂ ስለተማርክ አይደለም ተታገለግለው ቲዮሎጂ መማር ጥሩ ሊሆን ይችላል ቲዮሎጂ ኢዝ ላይክ ባዮሎጂ መንፈስ ከሌለበት ቲዮሎጂ ተመረ አገልጋይ ነኝ ልትለኝ አትችልም የሚያገለግሉ ሰዎች መፈታታቸውን እርግጠኛ የሆኑ የሚፈታውን ኃይል ኤክሰርሳይዝ ያደርጉ የተለማመዱ ሰዎች ብቻ ናቸው አሜን ለምን ብትለኝ እነርሱ ብቻ እውነት ይናገራሉ አሜን እነኛ ደግሞ የተጻፈ ያነባሉ ይቅርታ የተጻፈ ማንበብና የእግዚአብሔርን ክብር አይቶ መናገር የተለያዩ ነገሮች ናቸው እነ ጴጥሮስ የትኛውም ቲዮሎጂ ትምህርት ቤት አልገቡም ፊደል አልተማሩም እንደውም ፊደል ያልቆጠሩ ያልተማሩ ሰዎች መሆናቸውን ባዩ ጊዜ በስልጣን እንደሚናገሩ አስተውለው ተደነቁ ይላል ለምን እነኚህ ክብሩን የተለማመዱ ናቸው ፊደል የቆጠሩ አይደሉም አንድ ሰው አሜን ይልኛል አየህ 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 በስልጣና አገልጋይ ከመሆን በክብር
በመፈታት አገልጋይ መሆን ይበልጣል። አሜን። ኢየሱስን ያዩ ሰዎች ተፈተው ይፈታሉ። አሜን። በስልጣና አገልጋይ ሆኖ ሰዎች ደግሞ ተረት ይነግሩናል። ይሄው ነው ይቅርታ። እንግዲህ እንዲህ ያልኩል ይቅርታ። አሜን። ጮቻችሁን አንሱ። ዛሬ ተፈታና ኢየሱስን ትናገራለህ። እዚህ ውስጥ የተፈቱ ሰዎችን ብትነግሯቸው ብትጠይቋቸው፣ አሁን ለምሳሌ ኢየሱስ ጭንገፋ ይሰብራል ብለሽ ነው ብትላት፣ አሁን እቺ እዚህ መሰከሩትን ሴቶች ወንድሞች እህቶች ይፈታል ብለሽ ነው ይስቁባ። ለምን ነክተውት ዳሰውት። መፈታት ማለት ምን ማለት እንደሆነ አውቀው በርግጥ ኢየሱስ ይፈታል ይሏል። ያኛውስ በጥክስ ደረጃ ያወቀው ይፈታል ምናምን ይሏል። ከዛ በኋላ እስቲ ፍታኝ ስትለው ስለማይፈታ እንዴት አልሆነም ስትሎት፣ ጭብል ጨክን የሆነ ቀን ይሆናል ማለት ማስተገሻ ይሰጣል። ጆቻችሁን አንሱ። ያዩ ሰዎች ግን የተነኩ ሰዎች ግን አገልግሎት ይጀምራሉ። አሜን። ቀድም የመሰከረው እኔ ኦርቶዶክስ ነኝ፣ መስከረም ላይ ነው እዚህ ጌታ ነው የተቀበልኩት አለ። ነገር ግን ያመነበትን የተቀባ ወይም የተጸለየበት ዘይት ይዞ ሄደ። ስንት ሰው ፈወሰ እሱ ራሱ። በነገራችን ላይ አኖይንቲንግ ኦይል ፐርፐዙ አላማው ወይም ደግሞ ይዛችሁ የምትሄዱበት አላማ ካልገባችሁ እንዳትወስዱ። ከዚህ አይደለም ከየትም እንዳትወስዱ ዘይት። what is the purpose ምንድነው አላማው ካላችሁ፣ አሁን የእግዚአብሔር ሰው ቆሞ ያገለግላችሁ ነው። አሁን ይሄ ፕሮግራም ካለቀ በኋላ ግን የሚቀጥለውን ሳምንት መጠበቅ ግዴታ ነው። ግን የሚቀጥለው ሳምንት ሳይደርስ በፊት ታምራት ማየት የሚፈልግ ሰው በዚህ ያለውን ክብር ኤክሰርሳይዝ ማድረግ ከፈለገ አኖይንቲንግ ኦይል ይዞ ይሄድ ነው ያለው። አሜን። ድንገት የሆነ ነገር ቢፈጠር አንተ ራስህ ታገለግላለህ። አሜን። ጩም ራቡስ ታኪ ፓሮዲያ። ስለዚህ ይዛችሁ የምትሄዱበትን የተጸለየበትን ነገር አገልግሎቱ ካልገባችሁ መውሰዳችሁ ትርጉም የለውም። አሜን ነው። የገባው ግን ይዞ ይሄዳል። ልክ እንደ ወንድሜ እዛ አጋንንት እያለ ይወጣል፣ ይጮሃል፣ የሆነ ይፈወሳል። 17 ዓመት ምናምን በቃ ስራ ጀምሯል። እዚህ ያለው የሚሰራው ጌታ ይቀጥላል ማለት ነው። የገባችሁ ነው። እንደዛ ከገባችሁ ይዘህ ሂድ፣ ተአምራት በእጆቻችሁ ይገባሉ። አንድ ሰው አሜን ይበል። ስለዚህ ዛሬ እፈታና በሉ አገለግላለሁ። እውነት ነው። ተነሱ ቁሙ እስቲ ሁላችሁ። ተፈትቼ በሉ አገለግላለሁ። እፈታና በሉ አገለግላለሁ። የምፈታው በሉ ላገለግል ነው። የምፈታው በሉ በኔ ያለፈውን ኃይል ለሌሎች ትፈታለ ብዬ እንድናገረው ነው። ያንን ኃይል እንድመሰክረው ነው። አሜን። ቾቻችሁን አንሱ እስኪ። አሜን። ሃሌሉያ። እስኪ አሜን። ለጌታ አሜን። አንሱ እጆቻችሁን። ታንክ ጂሰስ። እጆቻችሁን እንዳነሳችሁ አይኖቻችሁን ጨፍናችሁ ጌታ ሆይ ፍታኝና ተአምራት አድርግና ላገልግል በሉ። ላንተ እውነተኛ ምስክር መሆን ፈልጋለሁ በሉ። ላንተ እውነተኛ ምስክር መሆን ፈልጋለሁ በሉ። ላንተ በሉ እውነተኛ ምስክር መሆን ፈልጋለሁ። ስለዚህ በኃይልህ በኔ ላይ ስትሰራ አሳየኝና እባክህን ልመስክርልህ። አንሱ እጆቻችሁን። ጌታ ሰምቷችኋል። እህቴ ሰምቶሻል። ወንድሜ ሰምቶሃል። እጆችን አንሳ። ተሰምተሃል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።